ዝናና መታነቅ ከቤቴ ፊት ለፊት ረጅም ዛፍ አለ። አንድ ሰው አይጠፋም የተንጠለጠለ። አንድ ዝነኛ ሰው ገመድ ይዞ ያልፋል። ስሜ ጠፋ እያለ አንገቱን ይጠልፋል። በጠባብ መስኮቴ ብቅ ብሏል አንገቴ። ይህን ምክር ላፈልቅ፣ ታነቅ ታነቅ ታነቅ። የከመርከው ዝና ካፈር ሲደባለቅ ለምን አትታነቅ? ተሸምቀቅ ተሸምቀቅ። ይሄ እኮ ነው ትርፉ፣ አጥብቆ ለክብር ለዝና መጠንቀቅ። ሕይወት እንዲህ ያልፋል፣ ስም እንዲህ ይጠፋል። ዝና ነጭ ሻሽ ነው በስህተት ይጎድፋል። ጋን ሙሉ ወተትም በአንድ ዝንብ ይደፋል። ከይስማከ ወርቁ የቀንድ አውጣ ኑሮ ከተሰኘው የግጥም መድብል ላይ የተወሰደ